በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድሞ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ባለፉት ወራቶች የተሰሩትን ክፍል 1 ክፍል 2 ቪዲዮዎቻችንና መጻሕፍቶቻችንን ተመልክታችሁ ግንቢና አበረታች የሆነ አስተያየታችሁን የቸራችሁን የቤተ ክርስቲያን መምህራን፣ ቀሳውስት፣ ዲያቆናት፣ ሰባኪያነ ወንጌል፣ የሰንበት ትምህርት ቤት አባላትና መመናን ልዑል እግዚአብሔር ኑራችሁንና ሥራችሁን ፈጽሞ ይባርክ። አገልግሎታችንን እየተከታተላችሁ በማየት አብሮነታችሁን ደስታችሁንና ሰላማችሁን ስለሰራችሁን ደስ ብሎናል። እኛም ከእግዚአብሔር የተቀበልነውን ራእይና ተልእኮ ከግቡ ለማድረስ የእናንተን ገንቢ ምክርና አስተያየት እየተቀበል አሁን ደግሞ እንደተለመደው በየትኛውም ክፍል አይጉራት ለሚገኙ ወገኖቻችን ሁሉ ራሳቸውን ከስተት ትምህርት እንዲጠብቁና ክርስቲያናዊ ግዴታቸውንም እንዲወጡ ክፍል 3 ስራችንን እነሆ ብለናል። በዚህ ለክፍል 3 ስራችንም ይዘን የቀረብነው አንድም ሊቀ ጠበብት አንድም ዶክተር ዘሪሁን ሙላቱ በተባሉት ሰው የመጽሐፍ ቅዱስን ቃልና ነገረ ቅዱሳንን በተዛባ ሁኔታ ሐሞን ጎግ ወይም ኦርቶዶክስ መልስ አላት በሚል ርዕስ አሳትመው በገበያ ላይ ለዋሉት ቪሲዲ ትክክለኛውን ምላሽ መስጠት ሲሆን በቤተ ክርስቲያን ውስጥ ለብዙ ዘመናት እንደ እግዚአብሔር ቃል ተቆጥሮ ስመ ቅዱሳንን ያጎደፈውን የስተት አስተምሮ ምንነት ለተመልካቾቻችን ማሳየት ነው። ይሁን እንጂ እስካሁን የሰራናቸውን ሥራዎች ካዩ ወገኖች መካከል አንዳንዶቹ የመልእክታችንን ፍሬ ሐሳብ አልተረጉትም። ከዚህ የተነሳ በቪሲዲዎቻችን አድራሻ እየደወሉ አጥራረ ቅዱሳንና አጥራረ ቤተ ክርስቲያን ይሉናል። እኛ ግን ከዚህ ቀደምም እንደተናገርነው አሁንም የምንናገረው እውነተኛ የቤተ ክርስቲያንና የእግዚአብሔር ቃል አገልጋዮች የእውነተኛ ቅዱሳን ፈለግ ተከታዮች መሆናችንን ነው። አንዳንድ ሰዎች እንደሚሉትና እንደሚያስቡት ወይም ጥቅማቸውና ክብራቸው የተነካባቸው የሚመስላቸው ጥቂት ቡድኖች እንደሚያሰሩት ሳይሆን በክፍል 1 ቪዲዮአችን እንደገለጽነው ቅድስት ቤተ ክርስቲያናችንን ከኑፋቂ አስተምሮች መጠበቅና የቀደምት አባቶቻችንን ፈለግ መከተል የክርስቶስን ወንጌል ለሁሉ መስበክና አገልጋዮቿን የሚታይባቸውን ነውርና ነቀፌታ አስወግደው ራሳቸውን በእግዚአብሔር ቃል አሳድገው ሕዝባቸውን በጽድቅና በታማኝነት እንዲያገለግሉ በቃለ እግዚአብሔር ማስታጠቅ ነው። መልእክቶቻችንን የተመለከታችሁና የምትመለከቱ ወገኖቻችን ሁሉ የመልእክቶቻችንን ጭብጥ ሐሳብ በማስተዋል ከዚህ ቀደም እንዳደረጋችሁት በስመ ቅዱሳን የተደረገውን የኑፋቂ አስተምህሮ በእግዚአብሔር ቃል በመቃወም ከጎናችን እንድትሆኑ ጥሪ እናቀርባለን። ወስብሐት ለእግዚአብሔር። ከተበፍት ዘሪሁን መርጌታ ጽጌ ስጦታው በመርጌትነት ስም ያጭበረበሩ እንደሆነ ተናግረዋል። መርጌታ ሙሴን ቤተክርስቲያን በየትኛውም አገልግሎት የማታውቀው ብለዋል። መርጌታ ጽጌ ስጦታውን ደግሞ ይነጋል በሚለው መጽሐፋቸው ከ9 ገጽ ተአመረ ማርያም አንዲት ጴንጤ ጻፈችው ትራክት ራስ ይመታል ስለማለታቸው ገልጸዋል። በዚህ ጉዳይ ላይ ሁለታችሁም የየራሶቻችሁ መልስ እንድትሰጡ ነው።
ሊቀጠበብት ዘሪሁን ስለኔ ሲናገሩ እንደተባለው ቤተክርስቲያኒቱን የማያውቃት እሷም የማታውቀው የሚል ነገር ተናግረዋል። ኦርቶዶክስ ቤተክርስቲያንን የማያውቃት ቅዱስ ሲኖዶስ ካወገዘው ወይንም ላወገዘው ለአቶ ጽጌ ስጦታው የግራ ክንፍ አቀንቃኝ መተተኛና ጠንቋይ የነበረው አሁን ደግሞ ኢየሱስን ተቀብያለሁ ያለውና መርጌታ ነኝም እያለ እያጭበረበረ ያለው አቶ ሙሴ መንበሩ ነው። የሚቀላቸው እኔም አላውቀው ቢሉ ነበር። አባቶች ሲተርቱ እንደዚህ ይላሉ። ከሳሽ የተከሳሹን መልስ ቢያውቅ ኑሮ ምን አይልም አይከስም ነበር ይላሉ። ስለዚህ ዘሪሁን ጭልም ምሮባቸዋል ይመስለኛል። እና እኔ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቅዳሴ ከአምስት በላይ ደብር አገልግያለሁኝ። አሁን እሱ መናገር ይችላልሁኝ። እነብሴ ሳር ምድር ሄደው ጎጃም ምድር እነብሴ ሳር ምድር ሄደው ይብሳና ማርያም እነግዚ ማርያም ዘማን ማርያምና እነግዚ ኢየሱስ አሁንም ወንበያ ኪዳነ ምህረት ከዛ አልፎ ሸንጎ ሚካኤል በቅዳሴ ሳገለግል ነበር። ሊቀጠበብት ዘሪሁን እኔ አላውቀው ቢሉ ይሻላቸው ነበር። እስኪ ተነስ ጽጌ፣ የጅብ ችኩል ቀንድ ይነክሳል። ዘሪሁን ዝሂብ እንተ ለከርሱ ፍጡና በረዊዝ አሐዘ ጽጌ ስጦታው ቀር ሙሴ ወአሮን ጽጌ ስጦታው ወሙሴ ዲበዘሪሁን ፈርዋ ሐዋርያተ ኃይለ ሥላሴ ምንተ ኮነት ኦርቶዶክሳዊ ተሳራ ዘሪሁን ወልደ ግብጻዊት ወውሉድ በግብራ ወጽጌ ስጦታው ይሳቅ በኪዳነ ክርሳ ጸዊራ አብሎ አመ ሞተ ኑፋቄ ጎልያድ በእደ ሙሴ ዳዊት ዶክተር ዘሪሁን ሳኦል እንዘቦ ውሳጤ ቤት ወዲበ ዘሪሁን ሳኦል ውስቴቶ ወረደ መንፈሰ ርኩስ ሐሰ ሶበሞቱ ወሐለፉ ድርሳን ወገል አኤዳ ወጽጌ ወሙሴ ቀሲስ ምሁረ ወንጌል አቶ ቅዳሴ መቃብሮ ሙሂ ውእቱ ዶክተር ዘሪሁን እነሴ አኮኑመ ነግድ ደብረ ስላሴ ወለእሉ ኢኮነ ውዳሴ ለሊቀ ጠበብት ዘሪሁን የምለው ቅኔን በቅኔ እንዲመልሱልኝ ይፈልጋለሁ። ፍጭ ነው ቢመጡስ አወርዳቸዋለሁ። መርጌታ ሙሴ የቤተ ክርስቲያን ልጅነቱን በወሬ ሳይሆን በተግባር ነው እያሳየን ያለው። በተግባር ቤተ ክርስቲያኒቱ በመታወቀው በመትኮራበት አለኝ በመትለው የግዝ ቋንቋ ራሱን አስተዋውቋል። አሁን ይህን ሰውዬ የቤተ ክርስቲያን ልጅ አይደለም ማለት የሚቻለበት ሁኔታ የለም። እኔንም እንደዚሁ አጭበርባሪ ነው ያለኝ። በቃል እምነቱን የገለጠው መርጌታ ነኝ ብሎ የሚያጭበረብረው አቶ የተባለው ጽጌ ስጦታው ይገኝበታል። እኔ ቤተ ክርስቲያንን አላጭበረበርሁም። እውነት ለመናገር ይነጋል መጽሐፍንም በሲዲው ላይ አሳይቷል እንዲህ አይነት መጽሐፍ ጽፎ ብሎ። ይነጋል በተባለው መጽሐፍ ከዘጠኝ ገጽ ተአምረ ማርያም አንዲት ጴንጤ የጻፈችው ደብዳቤ ራስ ይመታል በማለት በገጽ 36 በገጽ 46 ደግሞ ታምረ ማርያምን የጻፉ ጸረ ወንጌሎች ናቸው በማለት የመቤታችንን ታምር አቃሏል። በጳውሎስ ትምህርት ቤት የተመረቅኩ መሆኔንም ራሱ ዘሪሁን ተናግሯል። አቶ ጽጌ ስጦታው በ1988 ዓመተ ምህረት ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በዲፕሎማ ተመርቆ በቤተ ክርስቲያናችን ስራ ጀምሮ የነበረ ቢሆንም ጳውሎስ መንፈሳዊ ኮሌጅ ከተመረቅኩ አንድ ስነ መለኮት መምህር ነኝ ማለት ነው። በራሱ በዘሪሁን ምስክርነት አንድ የስነ መለኮት መምህር ነኝ። ያውም በቤተ ክርስቲያኗ እንደሱ ዘመናዊ ትምህርት ብቻ በማግኘት በዚህ መስፈርት ቅድስ ሥላሴ መግባት ይቻላል። ጳውሎስ ትምህርት ቤት ግን ወየቅኔ ወየቅዳሴ ወያቋቋም ከቤተ ክርስቲያኒቱ ቀደምት ትምህርቶች የአንዱ መምህር ካልሆነ ትምህርት ቤቱ አይቀበልም።
ዘመናዊ ጨረስክ እንግሊዘኛ ተናገር ከብራይስጥ ግሪክኛ ተናገር ጉዳዩ አይደለም በቤተ ክርስቲያኒቱ ባንዱ ትምህርት ስትመረቅ ያን ማስረጃ ይዘህ ስትሄድ ብቻ ነው ጳውሎስ ትምህርት ቤት ለትምህርት የሚቀበልህ ስለዚህ ጳውሎስ ትምህርት ቤት ባዘጋጀው መስፈርት መሰረት አሟልቼ ትምህርት ቤት የገባው ሰው ነኝ እንግዲህ ጳውሎስ ትምህርት ቤት መመረቀ በራሱ አንድ መምህርነቴን የሰነ መለኮት መምህር መሆኔን ያስረዳል ወደ ትምህርት ቤቱ የገባውበት መስፈርት ደግሞ ከቤተ ክርስቲያኒቱ ወየቅኔ ወየቅዳሴ ወይ የዝማሬ መዋሥዕት መምህር እንደሆንሁ ያስረዳል ማለት ነው አቅርብ ያለው የቅዳሴ መምህር መሆኔን አሳይቻለሁ ቅኔ አዋቂ መሆኔን እዚው ከመምህራኑ ፊት ተጠይቄ ተርጉም ያለው ወንጌል በግዕዝ አንብቤ ተርጉሜ እነሱ ያመጡትን ግዕዝ ቋንቋ ተርጉሜ ብቁነ ተብዬ ገብቼ ነው የተማርኩት እዚያ ትምህርት ቤት ይነጋል መጽሐፍን የጻፍኩት ከመጽሐፌ በፊት ከ35 ጳጳሳት ጋራ ስለ ሃይማኖት ጉዳይ ቀርቤ ተነጋግሬ የግዕዝ ቋንቋ በሚገባ አለን ከሚሉ ጳጳሳት ጋራ ሙያው ልምዱ አለን ከሚሉ አባቶች ጋራ በግዕዝ ቋንቋ ተነጋግሬ ነው እኔ ዚያን ጊዜ ስብሰባውን የጨረስ ነው እናውቃለን ቤተክርስቲያኒቱ እኔን ታውቀኛለች አላወገዘችኝም እውነት ለመናገር ያን ጊዜ ይሄ ሰው የቤተ ክርስቲያን ልጅ ነው የተማረ ነው የትም ልንጥለው አይገባም እባክህ ረጋበል ብለን ወደ ሥራው እንመልሰው ነበር ያሉት ምናልባትም ከ15 ዓመት በኋላ ማለት ይቻላል አሁን ለውግዘት እኔን የማያውቁ ቢያውቁ ኑሮ እንዲህ አልነበረ የማያውቁ ሰዎች ናቸው ያወገዙ በሙያዬ እንደሆነ አሁንም ሊቀጠበት ዘሪውን ጋራ ፊት ለፊት ቀርበን መነጋገር እንችላለን ቤተ ክርስቲያኔ እንዲያው ዘመናዊ አላስተማረችኝም እንጂ የቤተ ክርስቲያኒቱን ትምህርትስ በሚገባ አስተምረኛለች አንድ ሊቀ ጠበብት ሁኜ የቤተ ክርስቲያን አባት ሁኜ መምራት የምችልበት ዕውቀትና ሙያ አለኝ ማለት ነው ይነጋል መጻፍን ማንበብ በራሱ እንደው የሆነ የቤተ ክርስቲያን ዕውቀት እንዳለኝ ያስረዳ ኪዳነ ወልድ ክፍሌ የጻፉትን ሃይማኖት አበው ቀደምት የተባለውን መጻፍ ከግዕዝ ወደ አማርኛ መተርጎሜ በራሱ አረ ሊቀ ጠበብትን ጥሩልኝና እንነጋገር እኔ የፉከክር ጉዳይ አይደለም ግን ለምንድን ነው እንደዚህ አይነት ውሸት የሚዋሸው መርጌታ ነኝ ብሎ የሚያጭበረብረው አቶ የተባለው ጽጌ ስጦታው ይገኝበታል እንደዚህ አይነት ውሸት መዋሸት ለምን አስፈለገ ህዝብ ያወቀኝ ቤተ ክህነት ያወቀኝ እንዴ ህዝብ ከህዝብ ጋር የሚጋጭበት ነገር ለምን ይናገራል ኦርቶዶክስ መልሳናት እሺ መልስ ካላት አሁንም ጥያቄ አለ ስጦታው በ1997 ባሳተመው ይነጋል በተባለው መጽሐፍ ከዘጠኝ ገጽ ተአምረ ማርያም አንዲት ጴንጤ ጻፈችው ደብዳቤ ራስ ይመታል በማለት በገጽ 36 በገጽ 46 ደግሞ ተአምረ ማርያምን የጻፉ ጸረ ወንጌሎች ናቸው በማለት የመቤታችንን ተአምር አቃሏል። ተአምረ ማርያም ማለት ይህ መጽሐፍ ይህ ነው ተአምረ ማርያም ያነበብነው እየጸለይንበት አይደለም ድሮ ከክርስቶስ ለይቶን የኖረ መጽሐፍ በመሆኑ አሁንም ቢሆን ህዝባችንን የምንታደግበትና የምናገለግልበት መጽሐፍ እንደሆነ ከመጽሐፍ ቅዱስ ጋር ያቆራኘንና ያያገናኘን ልጅነቱን ያሳየን ሰዎችን ወደ የእግዚአብሔር ቃል ወደ ሆነ ወደ መጽሐፍ ቅዱስ የምናመጣበት የራሳችን ምክንያት ስለሆነ ነው ከዘጠኝ ገጽ ተአምረ ማርያም አንዲት ጴንጤ የጻፈችው ትራክት ራስ ይመታል ብለሃል አሉ። አዎ አልኳቸው። ጳጳሳቱ አዎ አልኳቸው። አሁንም ለዘር ይሁን አዎ በቃ አዎ ይህ መጽሐፍ እንዲያውም ሲያንሰው ነው በቃ መርጌታ ሙሴ ብሎኛል አረ ሲያንሰው ነው ያለኝ። ሲያንሰው ተአምረ ማርያም ልንገራችሁ እዚህ ላይ ማርያም ቢል መርህ ለመንግስተ ሰማያት ከመቅድሙ ላይ ማርያም ማለት መንግስተ ሰማያት መርታ የምታገባ ኢየሱስን የሚያሳጣ ነው እንግዲህ ባጭሩ ኢየሱስን የሚያሳጣ መርህ ለመንግስተ ሰማያት በፍጹም ከአብ ጋራ ያስታረቀን የእግዚአብሔርን ቁጣ ያበረደልን ኢየሱስ እንጂ ማንም አይደለም እና ከዘጠኝ ገጽ አይደለም ከመቶ ገጽ ተአምረ ማርያም አንዲት ጴንጤ የጻፈችው ትራክት ራስ ይመታል ኦርቶዶክስ መልሳናት እሺ መልስ ካላት አሁንም ጥያቄ አለ ያተኛው
ቅድመ ስዕላ ስግዱ ዘኢሰገደ ሰላቲ ደምሰ ስምቋሙ ወይታወቅ ዝክረስሙ ወይበሉ መላእክተ ሰማይ ኩሎም አሜን አሜን እንዳትሉ። በስዕሉ አንፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩ ማይታወቅ። እግዚኦ የሰማይ መላእክትም አሜን ይበሉ። የምስል የጣዖት ልምምድ የስግደት አምልኮ ባይድ ልምምድ መላእክትም አሜን እንዲሉ ድጋፍ የተደረገበት መልእክት ነው ያለው። ሌላ ቦታ ላይ ዘኢሰገደ ለስዕልኪ አስሪ ጾምማ የሚል አለ። በስጋው ወበነፍሱ ይርከፍተን ሳይ ለስዕልሽ ያልሰገደ በነፍስና በስጋው ትንሳኤ አያገኝ። ምን ያህል ሰውየው ለርግማን የተዘጋጀ ለስተትምርት የተዘጋጀ መሆኑን ያሳያል። ማንንም ትንሳኤን ሳያገኝማ አይቀርም። ሀጠውም ጻድቁ ምን ይላል? ያገኛል። ምክንያቱም ሁሉ የሚነሳ ድንግል ማርያም ከዚህ ታምር ጋር አትተዋወቅ፣ አታውቀው። ይሄ ጸረ ወንጀል ነው፣ ከልጇ ጋር የሚያጣላ መልእክት ነው። የሚላችሁን አድርጉ ያለች እናት ናት። በፍጹም ከሷ ጋር የሚዛመድ አይደለም። ኦርቶዶክስ መልስ አላት። እሺ መልስ ካላት አሁንም ጥያቄ አለ። እስኪ ታምር 3 ነው የሚለው። ታምር 3 ላይ ሄድ። ታምር 3 ገጽ 20 ላይ ታምር 3 ይኸው ገጽ 20 ሐዋርያትም ይህን በሰሙ ጊዜ ፈርተው ጥለዋት ተበተኑ። ሊቀብሩ ሲወስዷት ነው ወደ ኋላ ያለው እንትን እንዳለው ሊቀብሩ በቃሬዛ ይዘዋት ሲሄዱ አይሁድ ሊመቷቸው እሷንም ሊያቃጥሏት እነሱንም እንትን ሊሉ አደጋ ሊጥሉ ሲሮጡባቸው ጥለዋት ሸሹ ማለት ነው። ወሶ በሰሙ ዘንተ ሐዋርያት ገደፍዋ ወኢተርፈ አሐዱ ምን ይሆሙ ዘእንበለ ዮሐንስ ፍቁረ ወልዳ ነው የሚለው። ከዮሐንስ ከጌታ ወዳጅ ከዮሐንስ በቀር ማንንም አልቀረም፣ በርኗን ትተው ሸሹ ይላል። እነማንን? ሐዋርያት ማለት ነው። መንፈስ ቅዱስን ከተሞሉ በኋላ ማለት ነው። ፈርተው ነው። ታምር 6 ገጽ 25 ነንብልኝ። ታምር 6 ገጽ 25 25 ወረከብኩ በውስተ መጽሐፈ ፍልሰታ ዘይብል ገደፉ አማርኛ ፍልሰቷንም በሚናገር መጽሐፍ በድንጋሌ ስጋ በድንጋሌ ነፍስ የጸናችን መቤታችንን ይቀብሯት ዘንድ ሲወስዷት አይሁድ ወደሳቸው በመጡ ጊዜ ስለዚህ ነገር አስከሬኗን ጥለው ሸሹ የሚል አገኘሁ ይላል። ቀጥሎታንም በድንጋሌ ስጋ በድንጋሌ ነፍስ የጸናችን መቤታችንን አስከሬን ጥለው እንዳልሸሹ ያን ጊዜ መንፈስ ቅዱስ አሳሰበኝ። መንፈስ ቅዱስ የሚያጸናቸው ስለሆነ ከመገረፍ የተነሳ ፍራት የለባቸውም። ይሄኛው እዚው ታምር ላይ አንዱ ሸሹ ሌላው ደግሞ አልሸሹ ውሸት ነው አለ። አንዱ የሚላገኘው ውሸት ነው ሸሹ ብሎ ጽፏል። ይሄን ታምር እዚህ ታምር ላይ ሸሹ ብሎ ከዮሐንስ በቀር አንዱም የቀረ የለም፣ ሁሉም ጥሏት። የትኛው ነው የማርያም ታምር? ሸሹ የሚለው ነው ታምሩ ወይስ አልሸሹም የሚለው ነው የማርያም ታምር? ሁለቱ ይቻላል። በቃ ለዚህ መጻፍ ይቻላል። ይጓዩ ይቻላል። እሺ ኦርቶዶክስ መልስ አላት። እሺ መልስ ካላት አሁንም ጥያቄ አለ። ገጽ 265 ወትየሩ ተንስ ወሀበን ይደከ አማርኛ ልበለው በለው ከመይታው ስብስ የተስመ ቀን ወትየሩ ተንስ እስኪ ግዙንም ይስሙት። ወትየሩ ተንስ ወሀበን ይደከ ከመይታው ስብስ የተስመ ቀናይት አነ ወቀን በእንቲ አከ አማርኛው እዚህ ላይ ያስቀመጡት ሚስት እንዳታገባ ተነስተህ እጅህን ስጠኝ የምቀና እኔ ባንተ ምክንያት እቀናለሁና አለችው። ይሄ የማርያም ታምር ተብሎ ይጻፍ። ትዳርን መከልከሏ በማግባቱ መቅናቷ ከእውነተኛይቱ ድንግል ማርያም ጋራ የሚዛመድ ታሪክ ነው ወይ? ይሄ ታምር እንዴት ሊዛመድ ይችላል? ይሄ ታምር ከጌታችን እናት ከድንግል ማርያም ጋራ የሚያያስ ተአምር አይደለም። እቀናለሁ የሚያስብለው ቋንቋ አታግባ አይደለም። አታግባ ነው እኮ አታግባ። እኔ ባንተ መቀናተን እቀናለሁና አታግባ።
አንድ ጊዜ የቅኔው መርጌታ ውርሻ ላወርስ ሰይጣን አሉኝ። አንተ? አዎ። እሺ አሉኝና እሺ ብለ ተባብለን እኔ ሳልፈልግም ቢም ልላቸው ያማረኝ ወደ ወንዝ ይዘው ይሄዱ። ሰይጣን ክፉ ነው፣ ጥቁር ነው፣ ቀንዳም ነው፣ ጥርሳም ነው ይያልኩ አስቸግሪያቸው እንደምታወሩ አይደለም እንዴ ሰይጣን ቆንጆ ነው ብለው ያሳዩኝ ወስደውኝ ነው። እሺ ወሰዱኝና የው ምሳቡን ሲደግሙ ከባህር ውስጥ ጣሊያን ወንዝ ተውቃለ። ጣሊያን እንጃምበራ ወንዝ ነው፣ ክረምት ላይ ነው፣ በጋ ይደርቃል። እሱ ወንዝ እዚያ ውስጥ ወጡ መናፍስት፣ ሴቶች፣ ቆንጆ ቆንጆ ሴቶች ወጡ። ምታቱ ማለት ነው? ምታቶች ናቸው። ለምንድን ነው የፈለገን? ይሄ ሰውዬ ሊዛመዳቸው ይፈልጋል ብለው እሳቸው አነጋግሯቸው። የሚዛመድን በሚስትነት ነው ወይስ በዝምድና ነው አሉ ብለው አነጋግሯቸው እሳቸው። ተመልከቱ እንግዲህ በዝምድና ለካ መናፍስቱ በሴት ጾታም ተመስለው እየመጡ ለዚህም ይዛም። እንግዲህ ልክ እቺ እዚህ ላይ የተጠቀሰችው ቀናተኛ ሴት ከእንዲህ አይነት መናፍስት ጋር የተያያዘ ባህሪ ከሌላት በስተቀር እውነተኛይቱ የጌታችን እናት በምን ምክንያት በእንዲህ አይነት ቀናት ውስጥ ልትታይ ትችላለች? ደግሞ እነዚያ መናፍስት በሚስትነት ቃል ኪዳን ካደረጉ በኋላ ከሌላ ሴት ጋር ቁሞ መውራት እንኳን አይፈቅዱም። ወጭቀው ነው የሚጥሩ። አልፈልግም አልኳቸው። እረ ይቅርብኝ ለዘላለም ብዬ ተውኳቸው። እንዲሁ ሳንጣላ ብቻ ይቅር አልኳቸው። ካልፈለግቶ ብለውኝ በዚህ ቀር። ኦርቶዶክስ መልስ አላት። እሺ መልስ ካላት አሁንም ጥያቄ አለ። ወአንደር ነእሳተ በአንቀጹ አዋይና ሁሎቱ ወለውልዱ ወለብሲቱ እሱንና ሚስቱን በበሩ እሳት አቃጥለን አነደርናቸው። ወበጊዚያ አይመርነ ከመግዝትነ ቅድስት ድንግል ማርያም ዘሆከት አልባቢነ ለቀትሎቱ እነሱን ለመግደል ልቦናችንን ያነሳሳችን ድንግል ማርያም ነው ይላል ይህ መጽሐፍ። እውነት ድንግል ማርያም ሰው ለመግደል ልቦና ታነሳሳለች ወይ ነው? ይሄ ደግሞ የዘሪሁን መጽሐፍ ሳይሆን የቤተ ክርስቲያኗ መጽሐፍ ነው። በጣም የሚገርመው ነገር ወበጊዚያ ተፈሱ መነኮሳት ይላል። ወሰብህ ወለ እግዚአብሔር ዋይኮት ወለ መነኮሳትም ደስ ተሰኙ። ምን ያህል ነፍስ እንደሞተ አንባው። ይህንን እነሱ ግጥም አድርገው ስለሚያውቁት ችግር የለባቸው። ለተመልካች ጥቅሱን ልስጥ። ታምር 39 ታምር 39 ገጽ 136 ላይ ታምር 39 በቂ ነው። ምክንያቱም ገጽ ሙሉውን ማንበብ አለባቸው። በምን ምክንያት ያታምር እንደሆነ ኦርቶዶክስ መልስ አላት። እሺ መልስ ካላት አሁንም ጥያቄ አለ። ነገር ብቻ ብለን የመጨረሻውን እንሂድ። ታምር 12 ላይ ነው የመጨረሻው። እሺ ወአሁይ አጣን ለከማይ እንከሰ ኢንስስ ለከውን አግብርተ እግዚአብሔር በፈጽሞ አስርቱ ወሰድ ወሰደስቱ ተዛዛ አላ ንተዋደር ለከውን አግብርተ ማርያም እንደኔ ያላችሁ አጣን ወንድሞቼ ሆይ ይላል ደግሞ ይሄ። አዎ ይሁን ገጽ ታምር 12 ገጽ 47 ቁጥር 52 ላይ ነው። እዚህ ላይ ምን ይላል? እንደኔ ያላችሁ ሀጣን ወንድሞቼ ሆይ እንግዲህስ ወዲህ 16ቱን ህግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ ያለ የቃል ኪዳን እመቤት እሷን ሰጥቶናልና፣ ስለዚህ ነገር የእመቤታችን የእናታችን የማርያም ባሪያዎች ለመሆን ፈጽመን እንሽቀዳደም። ኢየሱስ መስቀል ላይ ሆኖ ዋጋ እየከፈለ ባለበት ሰዓት የሱን ዋጋ መክፈል ትቶ ሌላ ዋጋ ከፋይ እንደሰጠና አድርጎ ነው ያቀረበው። የማርያም ባሪያዎች ለመሆን 16ቱን ትእዛዛት ማፍረስ ለምን አስፈለገ? ማርያምን ለማክበር እሷን ለመውደድ እግዚአብሔርን መጣላት ለምን አስፈለገ? እውነት ለመናገር እስቲ እንዴ አስቡት እስቲ የእግዚአብሔር ጠላት መሆን ለምን አስፈለገ? ይኮ የሚያስገርም ነገር እኮ ጽሑፋቸው እንዴ! በምን መንፈስ ምን አይነት ክፉ ሰይጣን በውስጣቸው ሆኖ እንዴት ምን ውስጥ እንደከተታቸው እኮ የሚገርም ነገር። 16ቱ ትእዛዛት የሚባሉት በቤተ ክርስቲያኗ አስተምህሮ የቶች ናቸው? 10ሩ የሙሴ የተሰጡት፣ 6ቱ ደግሞ ለቀደሙት ሰዎች
አይን ስለ አይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። ማቴዎስ ወንጌል ምዕራፍ 5 ላይ ለቀደሙ ሰዎች እንዲህ እንደተባለ ሰምታችኋል፣ እኔ ግን እንዲህ እላችኋለሁ ይላል ጌታችን። 6 ነገሮችን ተናግሯል። እኔ ግን እያለ የተናገራቸው ነገሮች አሉ። እነዚህ 6 ናቸው የአዲስ ኪዳን ህግ፣ ጽኑ ህግ፣ የፍቅር ህግ የሚባሉት፣ ፍጹም ህግ የሚባሉት። እነዚህ 6ቱና እነዚያ 10ሩ 16 ይሆናሉ። በእኛ ቤተክርስቲያን በኦርቶዶክስ አሁን 16ቱ ትእዛዛት ይባላሉ። ደራሲው የታመረ ማርያም ጸሐፊ እነዚያን ነው እየተናገረ ያለ። ኦርቶዶክስ መልሳላት። እሺ መልስ ካላት አሁንም ጥያቄ አለ። የነበረው አሁን ደግሞ ኢየሱስን ተቀብያለሁ ያለውና መርጌታ ነኝም ይያለ እያጭበረበረ ያለው አቶ ሙሴ መንበሩ ነው። መርጌታ ሙሴም በጥንቆላ ነው ያሳለፈው ብለዋል። ሆሮም ይሄን ትምርት ያገኙት ከዚያው መንፈሳዊ ትምርትን ከሚያገኙበት ቦታ አይደለም ወይ? ስለዚህ ወቀሳው በግለሰቦች ላይ ሳይሆን በራሱ በቤተክርስቲያኗ የአስተምሮ ውስጥ ያለ ነው ብሎ መውሰድ አይቻልም ወይ? አሁን ለተጠየቁት ጥያቄ እኔ ይሄንን የጥንቆላ ስራ ያገኘሁት በአብነት ትምህርት ቤት በቤተክርስቲያኒቱ ተቀጥረው ደሞዝ እየተከፈላቸው መምህራን ናቸው፣ ቄሶች ናቸው፣ ዲያቆናቶች ናቸው እየተባሉ ከሚያገለግሉ ሰዎች እጅ ነው ያገኘሁት። ይሄ ጥንቆላ በቤተ ክርስቲያኒቱ ጥበበ ሰለሞን፣ ጥበበ ዳዊት፣ ጥበበ ጊዮርጊስ፣ ጥበበ መላእክት እየተባለ ነው የተማረው። ለምሳሌ መጽሐፈ ቱላዳን ራሱ በጊዮርጊስ የተደረሰ አንድ ጥንቆላ መጽሐፍ አለ። አሁን ግልጽ የሆነ መጽሐፈ ቱላዳን የሚባል ከመደምሰስኩም ለሰባ ነገስ በቅድመ ዱዲያኖስ ግዩ ከማሁ ደምሰስኩም ለጸሪ ወላ ጸላይቲ ይላል። ከመደምሰስኩም ለሰባ ነገስ በቅድመ ዱዲያኖስ ግዩ ከማሁ ደምሰስኩም ለጸሪ ወላ ጸላይቲ በኃይለ ዝንቱ አስማት ከመደምሰስኩም ነው የሚለው። በእነዚህ አስማት ኃይ ሰባ ነገስታትን በዱንያነሽ ፊት እንደደመሰስካቸው የኔን ጠላቶች ደምሰሳቸው ይላል። ጊዮርጊስ በሰማዕትነት እንደሞተ ነበርኛ ምናም ግን ሰባ ነገስታትን በምን አስማት አጥፍቷል? በጥንቆላ አስማት ሰባ ነገስታትን እንደገደለ መጽሐፉ ይናገራልና ጥበበ ሰለሞን፣ ጥበበ ዳዊት እየተባለ የተማረው ይህንን በሚቀጥለው አሁን በሚታተመው መጽሐፌ ላይ በግልጽ እንዴት እንዳገኘው በግልጽ ከነመረጃው እዛ ጋር ቅርብ ያለው ሊቀ ጠበብት ዘሪሁን ለዚህ ወደፊት ምላሽ እንሰጥበት ይሆናል። ከቤተክርስቲያኒቱ ተገፍተን ከወጣን በኋላ ያመጣነው ልምምድ አይደለም። በቆሮ ትምህርት ቤት እያለን ተሐድሶ የሚባል ኦርቶዶክስ ካቶሊክ የሚባል ገና ሳናውቅ መጽሐፍ ቅዱስም የሚባለው ገና መኖሩን ሳናውቀው በግርላቱ በድርሳናቱ በነበርንበት ጊዜ ማለት ነው። እርግጥ ነው አንድ ነገር በግልጽ የምንናገረው መምህራኖች ለዚህ ጉባኤ ከፍተው ጊዜ መድበው ጥንቆላ አያስተምሩ፣ ግን ለጓደኞቻቸው በቅርብ ለሚያገለግሏቸው ተማሪዎች ትምህርት ይገልጥልሃል፣ እንትን ይልልሃል፣ ይሄ ለገበያ ጥሩ ነው፣ ለመስተፋቅር ይሆናል፣ ብቸኛ ስለሆንክ ለግርማ ሞገስ ለመፍለጸር መገረር የጸር አካል የርስ ይሆናል እያሉ ይህን ነገር ሰጥተውናል። በጽሁፍም እንደገና ደግሞ ይሄ ገቢሩንም ጭምር ይህን ከዚህ ቀምመህ በዚህ ልክ እንዲህ አድርገ ከመጠን ሲያልፍም አደጋ እንዳይሆንብን ስንደግመው ተጠንቅቀን መድገም እንዳለብን በምን መሰራት እንዳለበት ይህን ነገር በሚገባ የሚያስተምሩ የምንቀርባቸው መምህራን ናቸው። ለማንም አደራ እንዲሁ ገሌ ሰጠኝ ብለን እንዳታወራ ብለውም እኮ ቃል ያስገቡናል። ግን የሚያስተምሩ እነዚህ ናቸው። አንዳንዶቹ መምህራን ለማንም ተማሪ ሳይሰጡ ለልጆቻቸው ብቻ አውሰው የሚሞቱ መምህራን አሉ፣ ለልጆቻቸው። እና እንዲህ አይነት ሁኔታ ልምምድ ያለው ከዚያው ከነበርንበት እንጂ እውነት ለመናገር አዲስ አበባ ከገባን ጊዜ አንስቶ እንዲህ አይነት ነገር አናውቅም። ለመጥላት እንዲሁ ላለማድረግ ከመማል በስተቀር እንዲህ አይነት ነገር ውስጥኛ በዚህ አጋጣሚ የምናገረው የኛ አገልግሎት ከዋናዎቹ መካከል አንድ በቤተ ክርስቲያኗ ውስጥ በአገልግሎት ላይ ተቀምጠው የሚጠነቁሉ ከዚህ ተግባራቸው ይታቀቡ፣ ንስሐ ይግቡና ቤተ ክርስቲያንን በእግዚአብሔር ቃል ያገልግሉ። ለአንዱ መስተፋቅር፣ ለአንዱ ግርማ ሞገስ፣ ለአንዱ ዘምሲያት ዘገበያ የገበያ እያሉ ግርማ ሞገስ እያሉ መድገሙን ይተው። የአንዱን ሀብት ወደ አንዱ ሀብት መገልበጥን ይተው።
እኔ በበኩሌ ንስሐ ገብቻለሁ፣ ቤተክርስቲያኔ በጽድቅና በቅድስና ለማገልገል ንስሐ ገብቻለሁ። ጠንቋይ ነበርኩኝ ያልኩት ደግሞ ራሴ ነኝ፣ ዘሪሁን አይደለሁም። መተተኛና ጠንቋይ የነበረው መርጌታ ነኝም እያለ እያጭበረበረ ያለው አቶ ሙሴ መንበሩ ነው። አሁን ግን ቤተክርስቲያኒቱ ከዚህ ነገር ነፃ እንድትወጣ እያገለገለ ነው። አሁን አንጠነቁልም፣ የሚጠነቁል ካለን በአደባባይ ለማዋረድ ሁሉ ዝግጁ ነን፣ እያደናቸው ነው በግልጽ። ስለዚህ ሻሹን ጠምጥሞ ማህሌት ቆይቶ ሲወጣ አይመርኩለኪ ማለት የለበትም። አወቅኩልሽ አውቅልሻለሁ ኮከብ ኮከብሽ ማለት የለበትም። አንድ ካህን ቤተክርስቲያንን ማገልገል ያለበት ነው። አላማችን አጀንዳችን ይሄ ነው። መምህር ዘሪሁን ለምን ጥንቆላን አጋለጥክ ብለው ከሆነ ችግሩ የሳቸው ነው። ኦርቶዶክስ መልስ አላት። እሺ መልስ ካላት አሁንም ጥያቄ አለ። ኢየሱስ አማላጅ ነው የሚል ቃል ጨርሶ የለም ብለዋል። ሌላው በሮሜ 8:34 ስለኛ የሚማልደው የሚለው ስለኛ የሚፈርደው ስለማለቱም ተናግረዋል። በዚህ ጉዳይ ላይ ትክክለኛው የቱ ነው? በነገራችን ላይ አስተራቂያችን ማን ነው ማለት ምን ማለት ነው ሲባል ኃጢአታችንን በማስተስረይ ከዘላለም ሞት የሚያድነን ወደ እግዚአብሔር የሚያቀርበን በእግዚአብሔር እና በእኛ መካከል መካከለኛ የሚሆንና ከእግዚአብሔር ጋር ሊያስታርቅን የሚችል ብቃትና ውክልና ያለው ማን ነው ማለታችን ነው። በጥያቄ ስናስቀምጠው ሐሳቡን ስናብራራው፣ ስለዚህ በዚህ ደረጃ ስንመለከት አሁን ስንሄድ ጌታችን ኢየሱስ ክርስቶስ የእርቅ ውላችንና የእርቅ ሰነዳችን ነው። በመጽሐፍ ቅዱስ ወይዜሰ እንተ ትሄይስ መልእክተ አድማ ወደ አቢ ስራት ህሩ የኮነ ኢየሱስ ክርስቶስ ወሰራ ተስፋ እንተ ትሄይስ ይላል ዕብራውያን 8:6 ላይ። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይላል። አገልግሎቱ ከእኛ ከማዳን ጋር የተያያዘ ከምልጃ ጋር የተያያዘ ኢየሱስ ክርስቶስ ዋጋ የሚያስከፍል ስራ ነው እየሰራ ያለው ማለት ነው። የአገልግሎት ስራ አገልግሎት ላይ ነው ያለ ማለት በማማለር ላይ ነው። የብሉይ ኪዳን ካህን መቅደስ ውስጥ ከሆነ ያለው አገልግሎት ላይ ነው ወይም ልጃ ላይ ነው ያለ ማለት ነው። ሌላ አይደለም አገልግሎት ሲባል ሌላ አይደለም። የእንስሳት ደም ይዞ ስለ ራሱም ሆነ ስለ ህዝቡ ኃጢአት ለማስተስረይ ወደ መቅደሱ ገብቷል ማለት ነው። ስለዚህ አገልግሎት ላይ ነው ያለ ማለት ካህኑ ማማለር ላይ ነው ያለ ማለት ነው። ሌላ ምን ትርጉም የለውም። ወሰአረ ጽላ ወአብጠለ ህገ ትእዛዝ በስርዓቱ ከመሄደ ሲጎም ለክሬሁም ወገብረ ሰላመ ኤፌሶን 2:15 ላይ ጥልን ሻረ በስርዓቱም የትእዛዝን ህግ አጠፋ ሁለቱን አድሶ አንድ ያደርጋቸው ዘንድ እርቅንም አደረገ ይላል። እንግዲህ በራሷ በቤተ ክርስቲያን ቋንቋ ከግዕዝ ወደ አማርኛ እየተረጎምን ያለ ነው። ምናልባት ቀጥታ መጽሐፍ ቅዱስ ውስጥ ብንገባ የመናፍቅ ትርጉም ይዘው ሊሉም ይችላሉ። ሳንወድ በግድ ግዕዝ ውስጥ ገብተን ወደ አማርኛ እየመጣን ያለ ነው። ሌላው ወገብረ ሰላመ በደመ መስቀሉ ለዘበ ምድር ወለዘበ ሰማያት ቆላሲስ 1:20 ላይ በመስቀል ባፈሰሰው ደሙ በምድርም በሰማይም ላይ ሰላምን አደረገ። አሁን ተመልከቱ፣ ሰማያትም ጥቅም ብለው ተዘግተው በነበሩበት ጊዜ፣ ምድርም እንዲሁ ወደ ሰማይ ቀና ብላ እግዚአብሔርን ማያት አቅቷት በተሳነበት ጊዜ፣ እንዲያውም ወደ እርሱ የሚማልድ እንደሌለ ባየ ጊዜ ተደነቀ ነው የሚለው። ላንበው እሺ፣ ኢሳይያስ 59 ከቁጥር 17 ላይ 16 ጀምሮ እግዚአብሔርም አየ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ ወደ እርሱም የሚማልድ እንደሌለ ተረዳ ተደነቀ። ስለዚህም የገዛ ክንዱ መድኃኒት አመጣለት ጽድቁም አገዘ። እግዚአብሔር አብ አስቀድሞ በነቢዩ በልጁ ሊያደርገው የወሰነውን ነገር በነቢዩ አስቀድሞ ተናገረ ማለት ነው። ከዚህም የተነሳ ዮሐንስ በመልእክቱ ምን አለ? ምዕራፍ 2:1 ላይ ልጆቼ ሆይ አለ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ከአብ ዘንድ ጠበቃ አለን። ልጆች መጀመሪያውኑ ግን የመመክራችሁ ኃጢአትን እንዳታደርጉ ነው። ይሄ ፍጹም ምክር ነው። ፍጹም ምክር እንዳታደርጉ ነው። ግን በዝለት ውስጥ በስንፍና ውስጥ ቢገኙ ተስፋ በመቁረጥና ተስፋ ቆርጠው በመሞትና በመጥፋት ውስጥ እንዳይኖሩ ደግሞ ምንድነው የሰጣቸው ትልቅ ተስፋ?
ማንም ማቂያትን ቢያደርግ ከአብ ዘንድ ተበቃለና ይሄ የማይታይ መልእክት ነው። ዮሐንስ ይወጣበት የተጠራበት መልእክት ውስጥ ሆነ ድረስ ከአብ ዘንድ ተበቃለና ማንም ሰው ኃጢአት በሰራ ቁጥር የኔ ጉዳይ አለቀለት አበቃ ብሎ ተስፋ የሚቆርጥ ከሆነ ነገሩ በሙሉ ሙቷል ማለት ነው። የክርስቶስ ቤዛነትም ከንቱ ሆኗል ማለት ነው። ስለዚህ የማጽናናት ትምህርት ነው ያለው። ማንም ኃጢአትን እንዳያደርግ ኃጢአትን ብታደርጉ ከአብ ዘንድ ተበቃለን። ጠበቃ ማለት እኮ ምን ማለት ነው? ጠበቃ ማለት እኮ ስለኛ የሚከራከር ማለት ነው። እኛን ዋጋ ለማሰጠት እኛን ለማዳን በአፊት በከፈለው ዋጋ በአፊት የሚታይ ማለት ነው። እኔ አሁን ጠበቃ አለን ሲባል ጠበቃን ሁሉ ጊዜ እናውቀዋለን። የፍርድ አንቀጽ እየጠቀሰ የሚከራከር ነው አይደል? የበዳኛ ፊት እንደዚያ ግን አይደለም። አሁን ብዙዎች የሚመስላቸው አብና ወልድ ጭቅጭቅ ውስጥ ናቸው እያሉ ነው የሚያስቡት። ይህን ነው የፈሩታው። የሆነ ጭቅጭቅ ውስጥ በቃ በሱ በኩል አትምጣብኝ፣ የእሱ ነገር አብቅቷል፣ ተወን እያለ አብ ከዚህ ሲል በፍጹም የሚሆን አይደለም እያለ ኢየሱስ ደግሞ የአብን ጨቅ እየጎተተ ንትርክ ውስጥ የገባ አይነት ነገር ይሄ ስህተት ነው። እርግጠኛ ነኝ በፕሮቴስታንቱም ይህ አመለካከት የለም። ጠይቄያቸዋለሁ፣ ብዙ ባለሙያ፣ ብዙ ምሁራንን፣ ብዙ አገልጋዮችን ምንድን ነው የምትሉት ስለዚህ ብዬ ጠይቄያቸዋለሁ። እንዲህ አይነት አቋም በቤተ ክርስቲያን የለም። እኛ እያልን ያለ ነው ያሉት ክርስቶስ ይማልዳ ስንል አንድን መስዋዕት ለዘላለም አቅርቦ ነው ያሉት። አይደለም እንዴ? በእግዚአብሔር ቀኝ ተቀመጠ። አረ እግዚአብሔር የተመሰገነ ይሁን። ዘከመዝኪ ሊቀ ካህናት ይደለዋል። አይደለም እንደዚህ ያለ ሊቀ ካህናት ይገባና የሚያለቀው አስታራቂያችን ስንል ቀራንዮ ላይ የተከፈለ ዋጋ አለ። ያ የተከፈለ ዋጋ ለዘላለም ቤዛ ሆኖ፣ ለዘላለም አስታራቂ ሆኖ፣ ለዘላለም አማላጅ ሆኖ በእግዚአብሔር ዘንድ ገብቷል ነው። አይደለም እንዴ ወገኖች? ከዚህ ውጪ ሌላ ነገር የለም። በመጽሐፍ ቅዱስ ውስጥ ኢየሱስ አማላጅ ነው የሚል የለም ብሏል ሊቀ ጠበብት ዘሪሁን። አማላጅ ማን ነው? ቅዱሳን ወይስ ኢየሱስ ክርስቶስ? ኢየሱስ ክርስቶስ አማላጅ የሚል ገና ከመነሻ የምናገረው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አማለደን እኛን አማለደን የሚል የለም። አፉን ሞልቶ ነው የተናገረው። ሁሉም እዛው ላይ እኛን ሲከራከር ሲያነበው ስለ አማላጅነቱ ሮሜ ምዕራፍ 8:34 እዛው አንቦታል። ሮሜ 8:34 እንዲህ ይላል፣ እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የሚኮንነው ማን ነው እያለ ነው። ኮናኙ ማን ነው? የሞተው ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ። ስክሪኑ ላይ ሲያመጣው አንድ ጊዜ የሚማልደው ብሎ ያመጣና በሌላ ጊዜ ደግሞ የሚፈርደው ይለዋል እዛው ላይ። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ላንብ፣ አንተኛው ስኛውን አንብልኛለህ። ምን ይላል? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። የሞተው ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ነው የሚለው። ይሄ የቤተ ክርስቲያን መጽሐፍ ነው። እሱ መጽሐፍ ክርስቲያን ይላል ይማልዳል ነው። ይስ እሺ፣ ባሁን መጽሐፍ ምን ነው ነው? ይሄም ራሷ ሰማንያቱ ብላ በሰር ባዘጋጀችው መጽሐፍ ቅዱስ ምንድን የሚለው እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። በ1980 ዓመተ ምህረት የታተመው ማለት ነው። ይሄኛው እዚህ ላይ ያለው በዚህኛው በኩል ደግሞ ስንመለከተው አሁን በ2000 ዓመተ ምህረት የታተመው መጽሐፍ ቅዱስ ደግሞ የሚፈርድስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞ ስለኛ የሚፈርደው ኢየሱስ ክርስቶስ ነው ብለውታል። በ2000 አሁን መጨረሻ ላይ የታተመው ይሄ ምን ብለውታል? ይኸውላችሁ በግሪኩ የሚማልደው ይላል። እንዴ ሐዲስ ኪዳን የተጻፈው መጀመሪያ በግሪኩ አይደል እንዴ?
ግሪኩ ካላለ ማንኛውም እኮ ከዚህ ሲተረጉም መጠንቀቅ አለበት። ግሪኩ ካላለው ማለት የለበትም። ታዲያ ግሪኩ ካላለው ምንቱ ዋን ነው? ግሪኩ ካላለው ጳውሎስ ማለት ነው። ጳውሎስ ካላለው እነዚህ ሰዎች ማን ብሎላቸው ነው የሚፈርዱ? ያ ደግሞ አያቱ በግሪኩ የለም ብለው እንደው ለኛ ጥሩ ነው በግሪኩ የለም ብለው ማመናቸው አንድ ትልቅ ነገር ነው። ዘሪሁን መጽሐፍ ቅዱስን የሚያምን ሳይሆን መጽሐፍ ቅዱሱ እንዲያምነው ራሱን ዘሪሁንን መጽሐፍ ቅዱሱ እንዲያምነው የሚታገል ሰው ነው ተብሏል። እውነቻው እንደዛ አይነት ሐሳብ ነው ያለው። እዚህ ላይ ልናገር አሁን ቅድም የተናገርኩት ሮሜ ምዕራፍ 34 ላይ ግልጽ አድርጎ ያስቀምጣል። አሁን እኛ ምን ጠይቃት ቤተክርስቲያኗ በየትኛው 80 አሃዱ አሁን ምን ማለት እዚያ እሱ ጋር ይፈርዳል አለ እዚህ ጋር ደግሞ ይማልዳል አለ እታች ግርጌው ላይ ምን ብሎታል በግሪኩ የሚማልደው ነው የሚል ይላል። ስለዚህ በኩረ ጽሑፉ የሚማልደው ካለ ለምን እንደው ያንን ማታስቀምጣው ጥያቄው ይሄ ነው። ወዲነ ስንል ኢየሱስ ክርስቶስ አስተራቂያችን ነው ወይም አማላጃችን ነው ስንል ስለ በደላችንና ስለ ኃጢአታችን በመሞት ከእግዚአብሔር ጋር ያስታረቀን እሱ ነው ሊያስታረቀን የሚችል እሱ ነው ያለው ካይምሯችን የፈጠረው አይደለም ያዋጣው አይደለም። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል መካከለኛ የሆነ አንድ አለ እርሱም ሰው የሆነው ይላል ኢየሱስ ክርስቶስ ነው የሚለው። በእግዚአብሔርና በሰው መካከለኛ ኢየሱስ ክርስቶስን ነው አድርጎ የሚያሳየ መጽሐፍ ቅዱስ። ስለዚህ ምንድነው እኛ ወደ እግዚአብሔር መቅረብ የምንችለው በእሱ ነው ነው ወይም ላድነቶ ለዝልፉ ለለይ ቀር ነው ወሃብ እግዚአብሔር እንተ መንገሬው እስመ ለጎራ ሄያ ወግት ወይ ተነብልዮም ተንበለም ያለና ለመነ ነው እርሱ ስለእነሱ ያማልድ ዘወትር በህይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላልና ይላል። ወደ እግዚአብሔር ሰዎች ሲቀርቡ በክርስቶስ ኢየሱስ በኩል ኢየሱስ ክርስቶስ እንደሚያማልድ እዚህ ጋር ተገልጿል። በግዙ ራሱ ወይ ተነብሎም ይማልድላቸዋል። ስለዚህ ምንድነው ተንበለ ለመነ ነው የቤተክርስቲያኗ አስተምህሮ ነው ነው። ወደ ቤተክርስቲያናችን አሁንም እንዘ ይቀውምሮም ለቅዱሳን በደብተራስም እንተ እግዚአብሔር ተከራ ዋቆሰብ ሰው ሳይሆን እግዚአብሔር በተከራት በጽድቅ እንኳን ቅዱሳንን እያገለገለ ይላል። ምን አገልግሎት ነው የሚያገለግለው? ይሄንም ደግሞ ዕብራውያን 8 ቁጥር 2 ላይ መመልከት ይቻላል። ኢየሱስ ክርስቶስ ስለኛ አገልጋይ ነው ምን ነውኛ። ይሄ ማለት ግን አምላክነቱን ዝቅ የማድረግ ጉዳይ አይደለም። አምላክነት ሌላ ጉዳይ ነው፣ አማላጅነት ሌላ ጉዳይ ነው። ይሄ ሰው በሆነበት በተገረፈበት በተሰቀለበት ማንነቱ የሚያከናውነው ተግባር ነው። ልጆች ሆይ ኃጢአት እንዳታደርጉ ይሄንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ካዘን ተበቃለን እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ተበቃ ማለት ምን ማለት ነው? ተከራካሪ ተሟጋች ማለት ነው። ዋስትናችን ነው ኢየሱስ ለኛ ማለት ነው። ኦርቶዶክስ መልሳላት። እሺ መልስ ካላት አሁንም ጥያቄ አለ። ዳሴ ማርያም ካልቀጸሩ እንትና ይሄ ላይ ልባቸው ይችላል። ወኮና አራቂ ለሐዲስ ኪዳን የሐዲስ ኪዳን አስተራቂ ሆነ። የአብ ሊቀ ካህናት የሰው ወገን ሁሉ ከእግዚአብሔር ጋር አስታረቀ ይላል። አመክንዮ ዘሐዋርያት የሰው ወገን ሁሉ አስታረቀ ነው የሚለው። ስለዚህ የቤተ ክርስቲያናችን አስተምህሮ ነው የኢየሱስ ክርስቶስ አስታራቂነት፣ የኢየሱስ ክርስቶስ አማላጅነት የቤተ ክርስቲያናችን አስተምህሮ ነው ብለን እናምናለን። ሌላ ወሶበ ዘጸሩ ነህና ለእግዚአብሔር ተሳለነ በሞተ ወልዱ አይደል እፎ እንከ ይሳለነ ፈጣደ እንከ መታረቀነ ወተሳለነ ያህይወነ በሕይወተ ወልዱ። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅ ይልቁንም ከታረቅን በኋላ በሕይወት እንድናለን ይህ ብቻ አይደለም ይላል። ስለዚህ አስተራቂያችን ኢየሱስ ነው የሚለውን ሮሜ ምዕራፍ 5 ላይ
ቁጥር 10 እስከ 11 መመልከት ያስፈልጋል። ኢየሱስ ክርስቶስ አስታራቂ ነው፣ በእግዚአብሔርና በእኛ መካከል መካከለኛችን ነው። እስመ አርዎ መኑሂ ዘይት በጽሐ በእግዚአብሔር ዘንበለ ወዲ ያጨረሰ ያለ ወልድ ወደ እግዚአብሔር መቅረብ የሚችል ማለት የለም። ኢየሱስ የተጻፈ በኋላ ዘመን ነው እንዴ? አይደለም። በጣም ሩቅ ዘመን ነው። እነዛ ግን ሲናገሩት በእነ ድንግል ማርያም በኩል አላሉ፣ በሐዋርያት በኩል አላሉ፣ ቀድሞ በነበሩት አባቶች በኩል አላሉ። እስመ አርዎ መኑሂ ዘይት በጽሐ በእግዚአብሔር ዘንበለ ወልድ ያለ ወልድ ወደ እግዚአብሔር መቅረብ የሚችል የለም። ወኢሳይያስኒ ነቢይ ይቤ አኮ መተንህ ወኢመራ አላለሊሁ እግዚ ዘመጻ ዋድሃነን ወኢያዳነን በደመረኪ ወኢበሞተ ብእሲ ነ ሰው ሆኖ ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ ወይም መልአክ አይደለም ይላል። ቄርሎስ ላይ ነው የሚያለው፣ ሃይማኖተ አበው ላይ። ስለዚህ አማላጅ አላዳነንም። አንድ ጥቅስ ልናገርና ለመምህር እየሰጣለሁ። ወይ ክህለ መኑሂ እንሁሉ ዘኮነ ማዳ መስከይዜን ይግበር መድኃኒተ ዘንበለ እግዚአብሔር ቃል ከመእይኩን ተስፋነ ሙሱነ መኮነ በሰብ አላ ለሊሁ አምላከ ጽድቅ ኮነ ሰባ ይላል ሃይማኖተ አበው ገጽ 199። ትርጉሙ ከአዳም ጀምሮ እስከ ዛሬ፣ አሁን ይሄም የሚናገሩት እስከ መስቀሉ ድረስ አይደለም፣ ከዛ በኋላ ተጨማሪ አሉ አላለም። እስከ ዛሬ ድረስ ከተፈጠረው ፍጥረት ሁሉ ማንንም ማን ሊያድን ከቶ አልቻለም ከእግዚአብሔር ቃል በቀር። በሰው ቢሆን አለይታችን ከንቱ እንዳይሆን የባህሪ አምላክ እርሱ ሰው ሆነ ይላል። ስለዚህ በፍጥረት አማላጅነት ከእግዚአብሔር ጋር አልተገናኘንም። ራሷ የቤተ ክርስቲያኒቱ መጽሐፍ ስለ ኢየሱስ አስተራቂነት አማላጅነት የሚለውም አለ። ግን አሁንም አማላጅ ነው ስንል ካዋልን መጽሐፍም ስንጠቅስ ጭቅጭቅ እንዳለ አስበን እንዳልሆነ እንዲረዱም ያስፈልጋል። ኦ አብ በእንተ ኢየሱስ ረዳአነ ክርስቶስ ሀባቡ ከሄራ ማይጽነነ መንፈስ አብ ወልድና ዘዘነ። አብ ሆይ ስለ ኢየሱስ ብለህ ማረን። ደራሲው ነው የሚናገረው። አብ ሆይ ስለ ኢየሱስ ብለህ ማረን። ኢየሱስ ሆይ ከአብ ዘንድ አማልደን። የአብና የወልድ መንፈስ ቅዱስ መንፈስ ሆይ አረጋጋን እያለ ነው የተናገረው። ለሶስቱም እንግዲህ የመደብ አብ ወይ ስለ ኢየሱስ ማረን እውነት ነው። በኢየሱስም ብለን እንድንጸልይ ወንጌል ስለሚፈቅድ ስላዘዘ በኢየሱስ እንጸልያለን። ኢየሱስ ደግሞ ጠበቃችን አስተራጫችን ስለሆነ ኢየሱስ ወይ ከአብ ዘንድ አማልደን ብለን በደሙ በኩል እንቀርባለን። መንፈስ ቅዱስ ደግሞ አጽናኛችን ስለሆነ የአብና የወልድ መንፈስ ሆይ አጽናና እናረጋጋን ብለን በመንፈስ ቅዱስ መጽናናትን እንለምናለን ማለት ነው። ይሄ የተቀደሰ ድርሰት ነው። እዚህ ላይ የቤተክርስቲያኗ ጽሑፋውንም ወይ ያንሳ አለ ለሊቀ ካህናት መላእክት ወይ እማሄላት ይላል። እለይ ቀውም አውደ ምንድነው ወይ ያንሳ አለ ለሊቀ ካህናት መላእክት ወይ እማሄላት እለይ ቀውም አውደ ምንድነው በመንበሩ ዙሪያ ከበው ከሚቆሙ ከነዚያ ካህናት መላእክት አስተራቂ አስተራቂ አልሾመልን። እዚህ ላይ ተጨማሪ ነገር የምለው ምንድነው በመጽሐፈ ቅዳሴ በኦርቶዶክስ ወናሁ ደመ መሲህ ከንጹህ ዘተክሮ በቀራንዮ ይቸልፍ ይንቲ ይሄን ድርሰት ተመልከቱ። ቀራንዮ ላይ የፈሰሰው የክርስቶስ ንጹህ ደም የልጅ ንጹህ ደም አሁንም ስለኔ ይጮሃል ነው የሚለው ደራሲው። አሁን ኢየሱስ ሂዶ ካብ ዘንድ እየተጨቃጨቀ ሳይሆን ደራሲው እየነገረን ያለው በራሳቸው መጽሐፍ ስለኔ ቀራንዮ ላይ የፈሰሰው የልጅ ደም አሁንም ስለኔ ይጮሃል፣ ደሙ ነው ጧሂ እየሆነ ያለው፣ ደሙ ነው አስታራቂ እየሆነ ያለው ማለት ነው እንጂ ደሙ በሌላ ቦታ ኢየሱስ በአካል ሌላ ቦታ ላይ አይደለም። ሌላው ወአኮ ይኩነን እወ ባይቲቶ አላ ተሳለነ ፈርፋደ ወፈቀደ አዲ ይኩነን ሊቀካይናት ለሃበ አብ ከመይስራ ኃጢአተነ ወበእንተ ዝንቱ ወሰከ በዲበ ነገሩ ወይቤ ከመይኩኖ መሐሪ በኩሉ ምእመን ሊቀካይናት ለመንገድ እግዚአብሔር ከመይስራ ኃጢአተ ከዕብራውያን መልእክት ከ7:25 ላይ በጣም የተመሳሰለ መልእክት። ሰው የሆነው ዘመር ሊሆነን ብቻ አይደለም መቼም ወዳጅነት ፈልጎ ስቲዲዮ ሰው ሊሆን ብሎ ይሄን ፈልጎ አይመጣም። ለዚህ ብቻ አይደለም ትርፍም ደግሞ ዝምድናውንም አድርጎታል። ፈጽሞ ይቅር ይለን ኃጢአታችን ለማስተስረይ ከአብ ያስታርቀን ሊቀ ካህናትን የሆነን ዘንድ ወደደ እንጂ ለዝምድና ብቻ አይደለም። ስለዚህም ሰዎችን ሊመስላቸው ይገባል ባለው ነገሩ ላይ ጨምሮ በሁሉ አዛኝ የህዝቡንም ኃጢአት ለማስተስረይ በእግዚአብሔር ዘንድ የታመነ አስታራቂ ይሆናቸው ዘንድ ነው።
ሃይማኖተ አበው ገጽ 222 ቁጥር 13 ላይ ማለት ነው። ስለ ኢየሱስ ክርስቶስ ወይ ተፋቀስ በእንቲያነ ስትሟገቱ ግብዙን ያለማወቅ ችግር ነው። በእንቲያነ ተዋቀሰን ይለውጣል። ቆይ ይህ ቅኔ ቤት ነው የቆጠረው? ወይ ተዋቀስ በእንቲያነ የሚለው ስለኛ ይከራከራል ብለዋል። በእንቲያነ ይተዋቀስም እንደሚቀይረው ግን ግዙን ያለማየት ችግር ነው ያየው ቦት። እኔ ሰውየውን በማባበል ስለ ያስኩ ደግሞ አንድ የማይገባ ነገር ብናገረው ትሰበኛለህ እንዴ? ይኸውልህ እንዲሁም ከአንተ ጋር ብሎ ጥሎ ብሄድ ፕሮግራሙ ሁሉ የዛሬንም ፕሮግራም ስለማናገኘው እንዲሁ እያበላሸም እየሰበደበኝም ቢሆን ልቻለው ብዬ ታገሱት። መርጌታ ሙሴም የቅኔ ባለሙያ ነው። ሁላቸውም እያሉ ሲናገር ጸጥ ብለን የሰማነው እውነት ለመናገር አሁን ግን መልስ ስንሰጠው በሚገባ ልኩን እንዲያውቅ ያስፈልጋል። ለምሳሌ እንደው እዛ ጋር እኔ ስሞግተው ምን ጋር መሰለስጌ አንድ ጊዜ አለ ይላሉ የለም ይላሉ ቅጥርጥርጥር ነበር ያሉት። ከዛ ያንተስ መጽሐፍ ቅዱስ ነው ስላቸው አሉት። መጽሐፍ ቅዱስ ያንተ ይላል ይማልዳል ነው የስ እንደገና ምን መሰለ እዛ ላይ በሰማንያ አሉት አምናለህ አሉት። እኔን ማለት ነው። ቆይ በሰማንያ አሃዱ ማመን የመጌትነት እንትን ነው እንዴ? ሰማንያዱን ተቀበላለህ? 66 ውስጥ አለ ብለው አልከደኩም። ይቅ ተቀበላለህ 80? አልቀበል። ግን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መርጌታ ነኝ አልከ። ደግሞ እዛው ጋር ምን ይላል መሰለ? የቤተክርስቲያኒት ሞያ እንደውም በቅኔ ቤት አለ። በቅኔ ቤትና በቅኔ ቤት በአብነት ትምህርት ቤት ዜማና ቅኔ እንጂ ዶግማና ቀኖና የለም ብሎ እዛው ደግሞ የኛን ሞያ እዛው ያቃላል። ስንሞግተው ያቃላል እዛው ላይ። እሺ መጀመሪያ ቆሎ ትምህርት ቤት ቅኔና ዜማ እንጂ አሉ ዶግማና ቀኖና አይደለም። አላደለና ማለደ አንድ ግስ ናቸው። እሱ እርሱ ሊቃውንቶችን እንጠይቃቸዋለን። በእንቲያነን ተዋቀሰ አይቀይረው ወይ ተዋቀስ በእንቲያነ የሚለው ስለኛ ይከራከራል ብለዋል። በእንቲያነ ይተዋቀስም እንደሚቀይረው ግን ግዙን ያለማየት ችግር ነው ያየው ቦት። ይሄኛው ነጭ ግስ ነው። እንቲያነ ባለቤት ነው። ባለቤትና ግስ አይቀያየሩም። በላ አላመጠ አኘከ ቢባል ምናልባት የተወሰነ ተቀራራቢነት ስላላቸው አንዱ አንዱ ሊተከው ይችላል ይሆናል። በላ ብሎ ከዚህኛው መጻፍ ላይ ከዚህኛው አላመጠ ብሎት ብናገኘው አንዱና ቢቀይረዋል ብለን እናዛምድ እንችላለን። ሁለቱም ግስ ስለሆኑ አይደል እንዴ? መርጌታ ሙሴ የሚለውን እሱ ቢገብል ወይም አንተ ቢገብል አይ ሙሴ ያለውን አንተ ስለሚቀይረው ችግር የለም ብላችሁ ልታስማሙኝ ትችላላችሁ። ግን ሙሴ በላ አሉኝ አይደል እንዴ? እሱ በላ ካልሁት በላና እሱ እንዴት ነው የሚቃጀሩኝ? እንዴት ነው አንዱን አንዱ ይተካልኝ የሚችለው? በላ ራሱን ይቻለ አንድ ባሰሪ አንቀጽሮ ግስ ነው። እሱ ደግሞ የሚለው ራሱን ይቻለ ባለቤት ነው። ባለቤትና ግስ እንዴት ይቃጀሩ ይችላል? ይህ በቃናል እዚህ ጋር ቀይረው እንዲያሳዩ ይህ በቃናል እሳቸው ቀይረው ያሳዩ። ኦርቶዶክስ መልስ አላት። እሺ መልስ ካላት አሁንም ጥያቄ አለ። ምን አለኝ የሚለው ሄዋን ኃጢያት ከመስራቷ በፊት የቅድስና የብጽህና መጠሪያ ስም ነው የሚያሉት። አንቺ ሴት የሚለው ቃል ማለት ነው። ሴት የሚለው ቃል ሴት ማለት ሄዋን በኤደን ገነት ትጠራበት የነበረ ወንድ ሳታውቅ ትጠራበት የነበረ ንጹህ ቅዱስ ወይንም ንጽህናና ቅድስና መግለጽ የሚችል ስም ነው። ዘፍጥረት ምዕራፍ 3 ላይ እዛው ጋር ትርጉሙን ያስቀመጠው ምንድነው የሚለው? ዘፍጥረት ምዕራፍ 2 ላይ እንዲህ ይላል፣ እግዚአብሔር ማምላክ በአዳም ከባድ እንቅልፍን አመጣበት አንቀላፋም፣ ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ጾታን የሚያሳይ አይ ሰራት ነው። ወንድ አድርጎ መስራት አለ። ተረዳህ? ጾታን የሚገልጽ ሴት አድርጎ ሰራት ካለ በኋላ ወደ አዳም አመጣት። አዳም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋዋ ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ይህ ቅድስት ትባል ማለት አይደለም። ሌላው ትርጓሚ እንደው የምናሳያቸው ሴት የሚለውን ቃል ምትክ ማለት ነው። በሌላ ቦታ ስናገኘው ምትክ። አዎ፣ ዘፍጥረት ምዕራፍ 4 ከቁጥር 25 ላይ አዳምም ደግሞ ሚስቱን አወቀ፣ ወንድ ልጅንም ወለደ፣ ስሙንም ቃየል በገደለው በአቤል ፋንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው ይላል።
ዘር ተክቶልኛል ምትክ ማለት ነው እንደው በሌላ ቦታ በአንድ በኩል ከወንድም መገኘት ሴት ሲባል በሌላ ቦታ ደግሞ ምትክም ተብሎ ደግሞ ተተርጉሞ አግኝተነዋል ማለት ነው ለኔ በመጽሐፍ ቅዱስ እዚሁ በተመሳሳይ ጥቅስ ያገኘሁት ነገር ምንድነው የሚለው አንቺ መልከ መልካም ሴት እንደሆንሽ እንደሆን ያውቃለሁ አለ ዘፍጥረት 12 11 ላይ አብርሃም አሁን ቅድስት ነሽ ንጽሕት ነሽ የሚል ማዕረግ እየሰጣት አይደለም ጾታን እየተናገረ ነው ለሴቲቱም አለ በጸነሽ ጊዜ ጭንቅሽን እጅግ አበዛለሁ በጭንቅም ትወልጃለሽ ፈቃድሽም ወደ ባልሽ ይሆናል እርሱም ገዥሽ ይሆናል አላት አሁን ዘፍጥረት 3 16 ላይ እግዚአብሔር ይህን ተናገረ አይደለም ለሴቲቱ አሁን ሴቲቱ ከዚህ ላይ የቅድስና ምልክት ሳይሆን እየተሸከመች አለችው የመገዛት የበጭንቅ የመውለድ እርግማን ነው እየተሸከመች አለችው ሴቲቱ እንዴት የቅድስና ተደርጎ ሊተረጎም ይችላል ራአይ 2:20 ላይ ዳሩ ግን ነቢይ የምትለውን ባሪያዎችንም እንዲሰስኑና ለጣውት የታረደውን እንዲበሩ የምታስተምረውንና የምታስተውን ያችን ሲየት አሁን ያች ሲየት በዚህ ጥቅስ መሰረት በእንትናስ በዘሪሁን አተረጓጎም መሰረት ኤልዛቤል ያች ሲየት የተባለችው በምን ቅድስና ሴት ማለት ሄዋን በኤደን ገነት ትጠራበት የነበረ ወንድ ሳታውቅ ትጠራበት የነበረ ንጹህ ቅዱስ ወይንም ንጽህናና ቅድስና መግለጽ የሚችል ስም ነው ወንድ ያለማወቅ ነው በስነ ምግባሯ የታነጸች በመሆኗ ነው አሁን ሴት የተባሉት በሙሉ ወንድ ያወቁ ናቸው እንዲያውም በዝሙት ነቢያትን ሁሉ ያሳተች ያረከሰች ተብላለች ኤልዛቤል ያች ሴት ተብላለች እዚህ ላይ ደግሞ ያቺ ብዙ ሴቶች ብዙ ወንዶችን ተዋጣታ ገባ የነበረችው ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሳምራዊት ሴት አንቺ ሴት እመኚ ተብላለች አንቺ ሴት ነው ያላት ኢየሱስ ያቺ ሴት ደግሞ በቅድስና የኖረች ሴት አለች ማርያምስ እሺ በቅድስና ስለኖረች ነው እንበል አንቺ ሴት ሁለቱንም ያላቸው ኢየሱስ ነው አንቺ ሴት ያለው ያቺኛይቱ በህይወቷ በቅድስና ያልኖረች ብዙ ወንዶችን ምታገባ ምታወጣ ድንግል ማርያም በቅድስና የኖረች ሴት ናት ሁለቱንም ግን አንቺ ሴት የሚል ተጠቅሟል ስለዚህ እንዴ ይቅርታ እንዴ ዶክተር መባል የሚገባቸው ሰው አይደለም ኦርቶዶክስ መልሳላት እሺ መልስ ካላት አሁንም ጥያቄ አለ ከዛሬ ጀምሮ ትንቱ ሲፍኛል የሚለው ነው አዳም ዓለም ከተፈጠረ ጀምሮ ያለው ነው ብለዋል እንዲህ ዓለም ከተፈጠረ ጀምሮ ያለውን የሚያካትት ቃል ነው ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል የሚለው ቃል ዓለም ከተፈጠረ ጀምሮ ያለውን ዘመን ያካትታል ብለው ነው የተናገሩት ነው ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል በማለቷ ስለዚህ ትውልድ ሁሉ ሲል ትውልድ የሚጀምረው ዛሬ ካለንበት ሳይሆን ከአዳም ጀምሮ ትውልድ ማለት ከአዳም ነው የሚጀምረው የሚያልቀው ደግሞ ሰማይና ምድር ሲያልፍ ነው ነው ያስከዳቸዋል እንዴ ከዛሬ ጀምሮ ማለት ዓለም ከተፈጠረ ጀምሮ ማለትዋል አይናቸው ራስጠው የተናገሩት ነገር ነው አሁን እንግዲህ ኤዲት ከተደረገ ሲዲ ላይ ነው አሁን የምንነግራችሁ ኤዲት ከተደረገ ሲዲ ላይ ከዛሬ ጀምሮ ከዛሬ ጀምሮ የሚለው ቃል ዓለም ከተፈጠረ ጀምሮ ሁሉ ያለው የሚያካትት ነው ያሉት እሚይዘሰን የሊቀጠበት መርጌታ ወይ መምህር እንዴት አርጎ ያስቀጸለው መንበር ላይ ወጣው አጥራት መጣቀመው መሰረት ኦርቶዶክስ መልሳላት እሺ መልስ ካላት አሁንም ጥያቄ አለ ጊዜ አልደረሰም አንቺ ሴት ካንቺ ጋር ምን አለኝ የሚለውን ከብራሩ በኋላ ኢየሱስ ክርስቶስ ነገር ሁሉ በፕሮግራም የታጨቀ ቢሆንም ማርያም ግን ጣልቃ ገባችበት ነው በሳ በፕሮግራሙ ጣልቃ ገባችበት እና ሐሳቡን አስቀየሰችው ነው አዎ ጊዜው ገና አልደረሰም ዳሩ ግን በእግዚአብሔር ጊዜ ውስጥ መግባት የምትችል አንዲት ሴት የአምላክ እናት አንዲት ድንግል አለች እርሷም ድንግል ማርያም ናት ስለዚህ ጊዜው አልደረሰም
አሁን ኢየሱስ ክርስቶስ የራሱ ጊዜ አለው በራሱ ጊዜ ነው የሚሄደው አምላክ ነው የመጣበት ነገር በጠቅላላ በመርሃ ግብር የታጨቀ ወይንም የታወቀ ነው በዛ በመጣበት መርሃ ግብሩ መሰረት ምን ማድረግ አለበት መሄድ አለበት እዛ መርሃ ግብሩ ውስጥ ግን ማን ገባ እመቤታችን ቅድስት ድንግል ማርያም ገባች ድንግል ማርያም ታማልዳለች ስንል ማማለድ ለድንግል ማርያም እንደው ትንሹ ነገር ነው ቀደም እንደነገርኳችሁ ድንግል ማርያም ኢየሱስ ክርስቶስ ነው አዛዋለች እንዘይት ኤዘስ ለአዝማዲሁ ወለይቲ እሙ ይላል ሲያድግ ለእናቱ ታዟል ዛሬ እናቱ አይደለችም ማለት አይደለም 30 አመት ሲሞላው ግን እዛ ጋር የሚያሳየው ምንድነው ኢየሱስ ክርስቶስ ሰከንዷን ደቂቃዋንም እንኳን ሳይቀር ይጠቀምባታል እንጂ የማንንም ሐሳብ ካልቀ ያስገባል ጊዜ ምን አላለም ማለት አልደረሰም ማለት ማርያም የኢየሱስ ክርስቶስን ሐሳብ ወይም የእግዚአብሔርን ሐሳብ አታውቅ። ለምሳሌ ሉቃስ ወንጌል ምዕራፍ 1 ላይ ገብርኤል መጥቶ ሲያበስራት ተጸንሽ ወልድ ይወልድ ሲላት እፎኒ ከጉነን ይዘያም ሲያደርጋቸው ወንድ ሳላውቅ እንዴት ይሆንልኛል አላለችው። ይሄ ምንድነው የሚያሳየው የእግዚአብሔርን ፕሮግራም እንደማታውቅ ነው። የእግዚአብሔር ፕሮግራም በእሷ መሆኑን እንኳን አታውቅ። ኢየሱስ ክርስቶስ በእሷ በኩል ተወልዶ ዓለምን እንደሚያድን ምንም ዕውቀት የላት። ነገሮች ግን ከሚያደርጋቸው እንቅስቃሴ ከሁኔታዎች በልቧ ተጠብቀው ነበር ይላል። በልቧ ተጠብቀው ነበር ማለት ግን እያንዳንዱን እንቅስቃሴ እያንዳንዱን የኢየሱስን ሐሳብ ታውቃለች ማለት አይደለም። የሆነ በድንግልና ጸንሳለች የግድ መጠበቅ አለባት። እያንዳንዱን ኢየሱስ ግን ያከናውን ጊዜ ያልደረሰም ይላል። ለምን ብለህ ስትል እዛ ጋር የሚያሳየው የመጀመሪያ ታምር አደረገ ይላል። ያ ታምር ደግሞ ወደ ምን ነው የሚገፋፋው? ወደ መስቀል ነው የሚገፋፋው። ነገሮቹ እየበረቱበት እየጠነከሩበት ነው የሚያዩ። ወደ መስቀል ስለሚገፋፋው ታምራት ከማድረግ ራሱ ይቆጠብ ነበር። ለምሳሌ ደብረታቦር ተራራ ላይ ወጥቶ ከሙሴ ጋርና ከኤልያስ ጋር ተገናኙ ካለ በኋላ ምን ይላል? እንዳትናገሩ ዝም በሉ ይላል። ጊዜው ስላልደረሰ የሚላቸው ነገሮች ለምን እንዲሆነ ቢባል ህዝቡ ለመስቀል ይወስደዋል ማለት ነው። እና ሌላው በእግዚአብሔር ፕሮግራም ገባ የሚለው የክፍል የሊቀጠበቱ የራሳቸው ትርጉም ነው። እንደውም አንድምታው እንዲያነብ እዛው ክፍል ላይ ምንድነው ኢየሱስ በፕሮግራም የሚሰራ ስለሆነ ጊዜ ያልደረሰም ማለት ነው የሚለው አንድምታው ላይ ማለት ነው። ኢየሱስ ወደ ቃና ዘገሊላ ሰርግ ሄደው እናቱን ፈለጋ ነው እንጂ ለሰርጉ ብሎ አይደለም ብሎ ተናገረ። ኢየሱስ እናቱን ፈለጋ ነው ወደዛ ሄደው። እናቱ ተለያይተው ሰንብተው ነበር ለሶስት ቀን ያህልና ናፈቀችው የእናቱ ጉዳይ አሳስቦት ወደ ሰርጉ ሄደ እንጂ ሰርጉ ሁለተኛ ነገር ነው አለ። ምንድነው ምክንያቱ ብሎ ሲያብራራ ከዚህ በፊት እሱ ጻን በነበረበት ጊዜ ለሶስት ቀን ያህል እሱን ፍለጋ እሷ ወደ ቤተ መቅደስ ሄዳ ነበር በልጅነቱ በ12 አመቱ ያን ሁለታ ለመመለስ አሁን ደግሞ እሱ በፈንተው ወደ ሰርግ ቤት እሷ ፍለጋ ሄደ አለ። ምክንያቱም ከዚህ ከነዚህ ሶስት ቀናት በስተቀር ደግሞ ኢየሱስና ማርያም ተለያይተው አያውቁም ነበር። በመጽሐፍ ቅዱስ አስተምሮ ድንግል ማርያምና ኢየሱስ ክርስቶስ ተለያይተው የሚያውቁት ወይንም ሳይተያዩ የሰነበቱት ለሶስት ቀን ነው። በሉቃስ ወንጌል ላይ እንደተዘገበው ኢየሱስ ክርስቶስ በ12 አመቱ የፋሲካን በዓል ያከብረ ሄደ። ከዚያ በኋላ ሲመለሱ እመቤታችን ቅድስት ድንግል ማርያምና ጻድቁ ዮሴፍ ሲመለሱ ኢየሱስ ክርስቶስ በቤተ መቅደስ ቀርቶ ነበር። እስከ 3 ቀን ድረስ አላገኙትም። ያኔ እርሱን ፍለጋ ወደ ሄዳለች ወደ ቤተ መቅደስ። ዛሬ ግን ተእሱ 30 አመት ሞልቶት በአይሁድ ህግና ደንብ መሰረት እራሱን ችሎ ማንን ፍለጋ መጣ? እናቱን ፍለጋ በቃና ዘገሊላ መጣ። አሁን እዚህ ላይ ስትመረከቱ 30 አሁን ኢየሱስ 30 አመት ሙሉ ሞልቶታል አይደል? 30 አመት ሞልቶ ተጠምቆ ማስተማር ጀመረ። ሶስተኛው ቀን ወደ ቃና ከጾሙ ጨረሰና ከጾሙ በኋላ በሶስተኛው ቀን ወደ ሰርግ ሄደ። አሁን 30 አመት ሙሉ ኢየሱስና ማርያም ሳይለያዩ ከነዚህ ሶስት ቀናት በስተቀር አብረው ኖሩ ማለት ምን ያህል መወናበድ ነው? እንዴው እኔ አንድ ማስረጃ ብቻ ነው ያቀረብኩት ግልጽ የሆነ የተጻፈ ነገር ስለሆነ በማቴዎስ ወንጌል ምዕራፍ 4 ላይ 3 ላይ በጨረሻ ተጠምቆ መንፈስ ቅዱስ አረፈበትና ኢየሱስ በመንፈስ ቅዱስ ኃይል ምዕራፍ 4 ላይ ነው የሚጀምረው ወደ ምድረ በዳ ሄደ 40 ቀንና 40 ሌሊትም ከሰይጣን ጋር እየተፈተነ ጾመ ነው አይደል እንዴ? 40 ቀንና 40 ሌሊት ኢየሱስ ከማርያም ጋር ነበር እንዴ ጾመው ነው ይሄ ጥያቄ? ማርያም አብራ ሄዳ ነበር ተለያይቶ አያውቁም አንዴ በ12 አመቱ ላይ ሁለተኛ ደግሞ ሰርጉ ላይ
ለሶስት ቀናት ያልተለያየተው ነበር ማለት ምን ያህል መጎናበድ ነው? 40 ቀን በምድረ በዳ አብራ ነበረች ወይ የሚል ጥያቄ ለሐነሳ ተፈልጋለሁ። ማስታወቂያ በመምህር ጽጌ ስጦታው ተዘጋጅተው በገበያ ላይ ይዋሉ ግሩምና አስደናቂ መጻሕፍቶች። አንደኛ መጽሐፍ ይነጋል። ሁለተኛ መጽሐፍ ባህታዊ ሰይጣን በደብረ ሊባኖስ ገዳም። ሶስተኛ መጽሐፍ ወጋገን። አራተኛ መጽሐፍ ታቦትና ታቦት። ወደፊት የሚታተሙ የመርጌታ ጽጌ ስጦታው መጻሕፍቶች፣ አንደኛ ቅዱሳን ሰይጣናትና ቅዱሳን ዘንዶች፣ ሁለተኛ መጽሐፍ ቅዱስ ሲኖዶስና የተሳተው ውሳኔ። በመርጌታ ሙሴ መንበሩ ተዘጋጅተው በገበያ ላይ የዋሉ አስደናቂ መጽሐፍና ቪሲዲ፣ አንደኛ መጽሐፍ ከመጋረጃው በስተጀርባ፣ ሁለተኛ ቪሲዲ እኛ ግን የተሰቀለው ክርስቶስን እንሰብካለን። ወደፊት ህትመት የሚጠባበቁ በመርጌታ ሙሴ የተዘጋጁ መጽሐፍት፣ አንደኛ መጽሐፍ በእውኑ ቅዱሳንን ማቃለል ይገባልን፣ ሁለተኛ መጽሐፍ የመስቀሉ ቀን፣ ሶስተኛ መጽሐፍ በክርስቶስ ሁሉ ተፈጸመ። ከዚህ ቀደም ታተመው አሁን በገበያ ላይ የማይገኙትም ሆነ ገና ወደ ህትመት ያልገቡትን ለማሳተምና ለማከፋፈል የምትፈልጉ ወገኖች በዚህ ቪሲዲ በተገለጠው አድራሻችን ልትደውሉልን የምትታገኙ መሆናችንን እንገልጻለን። ባህር ለእግዚአብሔር